በ2023 ላይ በቀላሉ ወደ ካናዳ አፕላይ ለማድረግ ለከናንተ የሚያስፈልገው ፓስፖርት እና የትምህርት ዶክመንት ይዛችሁ አፕላይ ማድረግ ብቻ ነው። በቀላሉ ከ3 ወር እስከ 6 ወር ብቻ ነው የሚፈጀው። በቀላሉ እናንተ ዶክመንቶቻችሁን በቀላሉ ሰሚት ማድረግ የምትችሉ ከሆነ ከ3 ወር እስከ 6 ወር ባለው ጊዜ ወደ ካናዳ ማግናት ትችላላችሁ። ባይዚ ለስቱደንት ብላችሁ አፕላይ ካረጋችሁ በኋላ ወደ ወርክ ቪዛ መቀየር የትችላላችሁ። ከሱም በተጨማሪ የተለያዩ እድሎች አሉ። ለማንኛውም ወደ ካናዳ አፕላይ ለማድረግ የምትፈልጉ ሼር እና ታማርገት አትርሱ። ከመጀመሪያው ጀምሮ ያለውን ከመጀመሪያው አፕላይ እንዴት እንደምታደርጉት ሙሉ ቪዲዮ ሰርቼላችኋለሁ። ላይክ ፎሎ ያርጋችሁ እንድትከተሉኝ ብቻ ላይክ ማርጋችሁ እንዳትረሱ እንድትከተሉ እና በጣም ይህ አጋጣሚ እንዳያመልጣችሁ መሞከር ነው። ካናዳ እንደ ዩኤስኤ ባይሆንም ለስራ ለተለያዩ ነገሮች በጣም ተመራጭ የሆነች ሀገር ናት። ቀዝቃዛ እና በጣም ተመራጭ ሀገር ናት። እድላችሁን ሞክሩ። አፕላይ ለማድረግ የምትፈልጉት በቀላሉ አፕላይ ማድረግ ትችላላችሁ። ላይክ ሰብስክራይብ